No, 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 no. No, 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 no. De? Ma non ho vino mai. Sorry, sorry, sorry. Qual è? Ah. Che? Meno 1. Asciama, asciama. Asciama. መላኩ ከበደ አስር አለቃ አይደለሁም። አንተ ማረጌን ዝም ብለህ ትቀንሳለህ እንዴ? እኔ ማረጌን አልናገርም፣ እውቀቴንና ማረጌን አልናገርም ወንድሜ። እኔ አስር አለቃ ብለህ እያወቅህ ማረጌን ትቀንሳለህ? መላኩ አይ፣ ምን ነው ምን ነው? ደሞዝ ስላልተከፈለን፣ በክብር ስላልተሰናበትን፣ በወያኔ ተነጥቀን ስለተባረርን ወታደር ነን ብለን ማናገር እንኳን እናፍራለን። ቤት ይገርማ እንዴ ነሽ? እናት ደውላለሁ ጅንስ ጨርስ። አንዳንድ ሰዎች እከሌ እኮ ፕሮፌሰር ነው እንዴት ከሱ ጋር ትወዳደራለህ ይሉኛል። እከሌ እኮ ዶክተር ነው እንዴት ከሱ ጋር ራስን ታወዳድራለህ ይሉሃል ይሉሃላ ይሉሃል። ነገር ግን በዓለማችን ላይ ትልቁን የፈጠራ ሰዎች፣ ትልቅ እውቀት ያመነጩ ሰዎች፣ ትልቅ ለሀገር የሚጠቅም ነገር የፈጠሩ ሰዎች ተፈጥሮ የነገሳቸውን እውቀት እንጂ ተጠቅመው ነው እንጂ ትምህርት ቤት ሄዶ ከሰው የተማሩትን እውቀት ተጠቅመው ለውጥ አላመጡ። እውቀት የመጀመሪያው እግዚአብሔር ሲፈጥር የሰጠ እውቀት እንጂ ከሰው የተማርከው ማጠናከሪያ እንጂ ያንተን ተፈጥሯዊ እውቀትን ሊበልጥ አይደለም። ይሄንን ልነግራችሁ እፈልጋለሁ። አንድ ምንም በጣት የሚ እንኳን አንብቦ ሰው የጻፈውን ነገር አንብቦ እንደኔ የመረዳት አቅም ያለው ተውና፣ ሃና ለን ማቅ በጣቱ ፈርሞ የሚያውቅ ሰው ከአንድ ፕሮፌሰር እና ከአንድ ዶክተር በላይ እግዚአብሔር የሰጠው የራሱ እውቀት አለው የለገሰው። ይህም በፌስቡክ ዛሬ የምንሰዳደብበትን ፈጠራ የፈጠሩ ሰዎች ከዩኒቨርሲቲ ደደብ ናችሁ፣ ትምህርት አይገባም ተብሎ የተባረሩ ናቸው እንጂ ፕሮፌሰር ሊቀሊቃውንት ሆኖ አይደለም ይህንን ነገር የፈጠሩልን። ከምንድን ነው የፈጠሩት? ተፈጥሮ የሰጣቸው የራሳቸው እውቀት አላቸው፣ እግዚአብሔር የለገሳቸው። እስኪ በየአካባቢ የሁለተኛ የሶስተኛ የአራተኛ ክፍል ተማሪዎች ትላልቅ ፕሮፌሰሮች ማሰብ የማይችሉትን የፈጠራ ስራ ይፈጥራሉ። ተምረው ነው? ተመራምረው ነው? እውቀታቸው ኃይል ላይ ደርሶ ፕሮፌሰር ሆነው ነው? አይደለም። እግዚአብሔር የሰጣቸው የማይቀነስ የማይጨመር ተፈጥሯዊ እውቀት አላቸው። እኔ ከዛ ውስጥ አንዱ ነኝ። ብማር ኖሮ ደደብ ነበረ መሆኑ፣ ብማር ኖሮ ሌባ ነበረ መሆኑ፣ ብማር ኖሮ አሁን የምታዩኝ መስፍን ልሆን አልችልም። ከዚህ በታች አገር አፍራሽ ወይም የህዝብ ጠላት ነበረ መሆኑ። እግዚአብሔር የሰጠኝ ተፈጥሯዊ ግን አለኝ የማልመሰገንበት ግን ያልተመሰገንኩበት ግን ያልተሸለምኩበት ማንም የማይደፍረውን ነገር ደፍሬ ኤችአይቪን አስተምሬ ሆስፒታል ሰርቻለሁ። እኔ ፊደል ደምሬ ፊደል ቀንሼ ፕሮፌሰርና መምህር ሆኜ አይደለም። እኔ መድፈር የደፈርኩትን መድፈር ያቃታቸው ፕሮፌሰርና ዶክተሮች ግን በእኔ እጅ ታክመዋል። በእኔ እጅ ሳይኮሎጂካሊ ምክር አግኝተዋል። ሀይ ትምህርት የደረሱ ፕሮፌሰር ነው ሐኪም ናቸው የተባሉት እኔ ጋ መጥተው እኔ ካውንስሊንግ አድርጌያቸዋል። መኖር ትችላለህ ብዬ ማለት ይሄ ማንም ኢትዮጵያዊ የሰው ውለታ ብክድ እኔ በራሴ የምኮራበት ስራዬ ነው። ምድር ላይ ያለ በአይን የሚታይ የሚጨበጥ የሚዳሰስ የሰራው ይሄን ተምሬ ዩኒቨርሲቲ ገብቼ ሳይሆን የውስጥ ቆራጥነት፣ ለሀገሬ ያለኝ ፍቅር፣ ተፈጥሮ የሰጠኝ ማንነት። አሁን ይህንን የማወራችሁ ይህንን ዝም ብዬ የማወራው ወሬ ማንም ፕሮፌሰር እንደኔ ቁጭ ብሎ ሊያወራ አይችልም።
ተፈጥሮ ነው፣ ተሰጦ ነው። እግዚአብሔር የሰጠኝ ተሰጦ፣ እግዚአብሔር የሰጠኝ ተሰጦ ማለት ተሰጦን አትናቁ። ከአንድ ፕሮፌሰር ከአንድ ዶክተር የሚበልጡ ገበሬዎች አሉ። እንደውም እኔ የኢትዮጵያ ዶክተሮች ባይማሩ የኢትዮጵያ ፕሮፌሰሮች ባይማሩ እንዴት ደስተኛ ነኝ መሰላችሁ? ምክንያቱም የፖለቲካ ነጋዴ እንጂ የሆኑት የሀገር ሸክም እንጂ የሆኑት ሀገሪቷን አባሉ እንጂ የትኛውን እስክሪብቶ የትኛውን መርፌ የትኛውን የአገር እውቀት ለሀገራችን የሚጠቅም ቴክኖሎጂ የፈጠረ ዶክተርና ፕሮፌሰር ነው ኢትዮጵያ ውስጥ ባለመማር የሚቆጨኝ። እኔ ባልተማርኩ ብዬ የሚቆጨኝ የኔና አለው ቁጭ ብለው የሚያወሩት ፌስቡክ ላይ እኔም አወራውን ነገር ከነሱ በላይ ሳልም ተባተብ መስታወሻ ሳልይዝ አወራለሁ። እኔ በጣም ነው የማወራው። ስለዚህ እውቀት ተፈጥሮ የለገሰ ይበልጣል ተምረህ ካገኘው ትምህርት ማጠናከሪያ እንጂ ተፈጥሮ ያሌለህን እውቀት አምጥተህ ልታመነጭ አትችልም በትምህርት። ይሄንም በዚህ ውላችኋልና ስለ እውቀቴ እናል ከነገርኳችሁ አንዳንድ ወንቻችሁ የሆነ ኤርሚያስ የሆነ ሀብታሙ አሁን ቤተክርስቲያን ረግጦ ፖለቲከኛ የሆነ ሀብታሙ እኩል እኔን ያወዳድራሉ። እኔ ሀብታሙን ቁጭ አድርጌ ፖለቲካ አስተምራለሁ። እኔ ኤርሚያስን ቁጭ አድርጌ ፖለቲካ አስተምራቸዋል። በእውነት ነው የምላችሁ። የኦፒዲዮን ካድሬ ሰብስቤ ፖለቲካ አስተምራለሁ። እኔ አሁን ብልጽግና የሆኑትም ማለት በእርግጥ ነው የምላችሁ፣ አስተምሬያቸዋለሁም ደግሞ። ሶ እውቀት አእምሮ ቅን ካልሆነ እውቀት ተፈጥሮ ካልለገሰ ስለ ተማርክ የአገር ፍቅር ይኖረሃል። ስለተማርክ እውነት ትናገራለህ። ስለተማርክ አሰርቅም። ስለተማርክ አታጭበረብርም ማለት አይደለም። አይደለም እንደውም ሌባ፣ እንደውም አጭበርባሪ፣ እንደውም ሂሳብ እየቀነሰ እየደመረ መስረቅ የሚችል ለሌብነት ተማሩ እንጂ ኢትዮጵያን ለመጥቀም አልተማሩ። የተማሩት የሚሉት ስድብ ብቻ ነው የሚያውቁት። ትክክል። የፖለቲካ ነጋዴ ነው የሆኑት። ኢትዮጵያ ውስጥ መምህር ማናቸው ንገሩልኝ፣ እኚህ የኦርቶዶክስ ቤተክርስቲያን አገረ ስብከት አስተማሪ የሆኑ እኚህ ልበ ብርሃኑ ስማቸውን ጻፉልኝ። አንዳንድ ጊዜ የሆነ ማህበረሰብ ኮሚኒቲ ላይ ቀርቡና ንግግር ያደርጋሉ። የኢትዮጵያ ፖለቲከኞች ከኛ ላይ ጡረተኞች ናቸው። ፖለቲከኛ የሚሆኑት የስራ እድል ስለሌላቸው ጡረታ ነው በእኛ የሚጦሩት። እኛን እያሳደቡ፣ እኛን እያጋደሉ፣ እኛን እያጭመረበሩ በእኛ ነው የሚኖሩት። እኛን ከሚያገዳድሉ ስራ አጣው ብሎ ይንገሩንና እያዋጣን ገንዘብ ብንሰጣቸው ይሻላል ነው ያሉት። ትክክለኛ አባባል ነው። እኔም የምደግፈው አባባል ነው። የሀገራችን ምሁራኖች ፖለቲካ ክፍት የስራ ቦታ ስለሆነ አዎ፣ መጋቢ ሐዲስ መጋቢ ሐዲስ እድሜያቸውን ያርዝም። በጣም ትክክለኛ የተረዳቸው ሰው ቢሆኑ እሳቸው ናቸው። የኢትዮጵያ ፖለቲከኞች ኢትዮጵያን እያስገደሉ እየገደሉ በእኛ ለመኖር እንጂ ፖለቲከኛ የሆኑት ገንዘባቸውን ከኪሳቸው አውጥቶ እኛን ለመጥቀም አይደለም። ፖለቲከኛ የሆኑት በእኛ ነው ፎቅ የሰሩት። ልደቱ አያሌን ለምሳሌ ላንሳላችሁ፣ እኔ ሌሎቹን ልተውላችሁ። ልደቱ አያሌ የሚኖርበት ቤት ፓላስ ነው። ላሊበላ እየሰራ ያለው ሆቴል ብታዩ ይገርማቸዋል። ልደቱ አያሌ ግን ተምሮ ከትምህርት ቤት ከጨረሰ አንዲት ቀን የሆነ መስሪያ ቤት ገብቶ በተማረበት እውቀት አገር አገልግሎ አያውቅም። ግን ሚሊዮነር ነው። ግን የሚኖርበት ቤት አንድ 24 ሰዓት እየሰራ ሰውን የሚያክም ሐኪም ኦፕሬሽን ሰው እየቀደደ የሰው ነፍስ የሚያድን ሐኪም በክራይ ቤት ነው የሚኖረው። በክራይ ቤት ለልደቱ ሳይሰራ የሚፈስ መናና ኦፕሬሽን እየሰራ የሰውን ሕይወት እየታደገ በሕክምና ሙያ ሰውን የሚያገለግል ሐኪም ድሃ ሆኖ ምላስ ያለው ፖለቲከኛ ግን ሚሊዮነር ይሆናል። ኢትዮጵያ ውስጥ በማን ይኖራሉ? በእኛ ይኖራሉ። እኛን እየነገዱብን፣ በእኛ እየሸቀጡ፣ በእኛ እየሰረቁ ይኖራሉ።
የኢትዮጵያ ፖለቲከኞች የኢትዮጵያ ምሁራኖች በኢትዮጵያ ደሃ ምስኪን የመኖር እድል እንጂ ያላቸው ፖለቲካ ራንዶ ደሃን ጦራለው ደሃን ረዳለው አገሬን በለጽጋለው ታችላለው ማህበረሰብ እንቅልፋንቶ እንቅልፋቶ ሳይሆን እንዴት አክበር ብሬ ሰርቄ ስልጣን ላይ ወጥቼ ፎቅ ለገንባ ነው። እንዴት አርጌ ሀብታም ልሁን ነው? ገና ስልጣን ሲመኙ የሚሰርቁትን ገንዘብ ነው ካልኩሌት የሚያደርጉት። ለዘመዳቸው፣ ለአክስታቸው፣ ለቅድመ አክስታቸው፣ ለውሽማቸው፣ ለጭንገረዳቸው እንዴት አርጎ ሀብት እንደሚሰጡ ነው የሚያስቡ እንጂ እውነተኛ ምስኪን ኢትዮጵያዊ ጎዳና ላለችዋ ድሃ ማህበረሰብ እንዴት አርጌ ራባን አስታግሳታለሁ ብሎ የሚያስብ ፖለቲከኛ የለም የለም። ለምን እንወሻሻል? ሀገራችን እየሞተች ያለችው በእንደኔ አይነት ማህይም ሳይሆን ተማርን በሚሉ መርፌ ሰርቶ ያለወጡ የፖለቲካ ነጋዴ ፖለቲከኞች ናቸው። እንደ አሸን 140 ፖለቲከኛ እውነት ለሀገሩ ለህዝቡ ለወገኑ ቢያስብማ ኢንጂነር ከሆነ መንገድ ስራ ላይ ቦቲ አጥልቆ በሞያ ሀገሩን ያገለግል ነበር። ዶክተር ከሆነ በተማረው የዶክተርና የከብት ሐኪምም ከሆነ ገጠር ውስጥ ቦረና ሄዶ ከብቶች ያክም ነበር። የከብት ሐኪምም ዶክተር ነው። ድንጋይ መደርደርና አስፋልት መስራት የተማረውም ዶክተር ፖለቲከኛ ነው። ይሄንን ያካበት ነው ማን ነው? ይሄንን እንዲሆኑ ያደረግናቸው ማን ነው? እኛ ኢትዮጵያኖች ያለውቀታቸው እያጨበጨምንላቸው እኛን እየጋጡ በእኛ ላይ እየከበሩ ይኖራሉ። የኦነግ አመራሮችን ልንገራችሁ። ኦነግ ከተመሰረተ ጊዜ አመራሮቹ አልሞቱም። ኦነግ መስራቾቹ አሁን ጡረታ ወጥተው ይኖራሉ። እነሱ የሰበኩት ትውልድ ግን በየሞጣው እንደ አሸን አልቋል። እነሱ አይሞቱም። ምክንያቱም እነሱ ፖለቲካ ሲጀምሩ ለመሞት ሳይሆን እያስገደሉ ለመኖር ስለሆነ አመራሮች አይሞቱም፣ ፊት ላይ አይሄዱም። ምክንያቱም አላማቸው ለመሰዋት ሳይሆን እያሰዉ ለመኖር ነው። አላማቸው ግባቸው ለሀገሬ እኔ ዋጋ ልክፈልላት፣ ልራብላት፣ ልጠማድላት፣ ልሙትላት አይሉ። አስገድሎ መኖሪያ ነው። ኦነግ አመራሮች የመሰረቱት አሉ። ዛሬ አርጅቶም ጡረታ ላይ ናቸው። አርጅቶም ከፖለቲካ ላይን አልወጡም። ቅንጥብጣቢ ይለቅማሉ። እነሱ የወለዱት እነሱ ያስወለዱት ትውልድ ግን በእነሱ አይዲዮሎጂ እነሱ በረጩት አይዲዮሎጂ ዛሬም ይሞታል። ዛሬም የጠዋቱ ጥንት ትግል ይላሉ። የዛሬ 50 ዓመት እነ ሌንጮ ለታ የጀመሩትን ትግል የእነሱ የአያት ልጆችም የሌንጮ ለታን አላማ ግብ ለማድረስ ነው የሚፈልጉት። ሌንጮ ለታ ግን አላማውን ራሱ ረስቶ ሌላ አላማ ላይ ነው ያለው። ዳዊት አላማውን ረስቶ ሌላ አላማ ላይ ነው። ገላሳ ድንቦ የምትላቸውና ዲማ ነገው ነባሮቹ ዛሬ መኖሪያቸውን ቆንጆ አሳምሮ ልጆቻቸውን ጥሩ ትምህርት ቤት አስተምረው ለራሳቸው ደላ ብሎ እግራቸውን ሰቅሎ ነው የሚበሉት። አይሞቱም እነሱ። ይህንን የኦነግ የራሴን ቤተሰብ ምሳሌ ያነሳውላችሁ እንጂ በዘር ፖለቲካ ወይም በሌላ በኢትዮጵያ ባንዲራ ስር የተወሸቁ ሌቦችም አይሞቱም። የታሉ እስኪ ነባሮቹ የሞቱት? የኢዲዩ የኢያፓ የሜሶ የመያጫት የዋት መቼ ሞቱ? እነሱ የሚሰብኩት ትውልድ ግን እሳት ይበላዋል። ልጅ ልጆቻቸው ዛሬም ይሞታሉ። የእነሱ ልጆች ግን ሚሊዮነሮች ናቸው፣ ሀብታም ናቸው። እንደ አቦ ስብሐት ነጋ ልጅ ትውልድን ለመቀባበል የአባትየውን አላማ ለማራመድ ሞተ እንጂ ትግላቸውን እንኳን ለልጆች አውርሶ እንደ ልጆቻቸውም እንዲግጡን መንፈሳቸውን አውርሶ መቀጠል ነው የሚፈልጉት። እንደዛ ነው የሚፈልጉት። ስለዚህ ሀይ የምንለው ማን ነው? እኛ ነን። ምሁራኖቻችን ምን ሰራ? ያንተ ኢንጂነርነት በምንድን ነው የተፈተነው? ስም ነው? ካባ ነው? እውቀት ምንድን ነው ብለን መጠየቅ ስለምንፈራ አንድ ዶክተር እንዳትናገር፣ ፕሮፌሰር እንዳትናገር፣ እንዳንተ አይነት ማይም መሰለ እንዲህ ይሉዋል።
ተፈጥሮ የሰጠኝ እውቀት ከሱ ማይምነት ይበልጣል። ፌስቡክን የሰራልኝ ሰውዬ ከዩኒቨርሲቲ የተባረሩ ናቸው። ዓለም ላይ ትላልቅ ቴክኖሎጂን የፈጠሩ ዩኒቨርሲቲ በር ላይ ደርሶ ተባረው እውቀት የለም ተብሎ የተባረሩ ናቸው። ተፈጥሮ የሰጣቸው እውቀት ከትምህርት ቤት ከቀሰመው ይበልጣል። የሰው ልጅ ቅን ከሆነ እውነት ለሀገር ከሆነ እውነት ለውጥ የሚፈልግ ከሆነ ሶ እንቀጥል። ዶክተር አብይ አህመድ ርዕሱ ላይ እንደጻፍኩት በአማራ ዘረኛ ኦሮሙማ ነው ይሉታል። በአማራ ዘረኞች፣ በኦሮሞ ዘረኞች ነፍጠኛ ስርዓት አራማጅ ነው ይሉታል። በኦነግ በህዋት ዘረኞች አዳዊ መንፈስ አራማጅ ነው ይሉታል። ሰውየው ግን ንጹህ ኢትዮጵያዊ ነው። ወደዛም ያልሄደ ወደዚህም ያልሄደ መሐላ የቆመ ምሰሶ ማለት ነው። ትናንትና ህዋትን አይነካም ሲሉን የነበሩ ጦርነቱን ወደ አማራና ኦሮሞ መካከል ለመውሰድ ኦነግ ይሄና አላሰለጠነ ይሄና አልካም ባለው ኦነግ የሰለጠነው ከመቀሌ የተመጣው የትግራይ አባላቶች ናቸው። ጃልመሮ ጋ ሄዶ ሰልፍ ያደረጉት ምስጢሩን ልንገር፣ የኦሮሞ ልጆች ሳይሆኑ እዛ ገብተው አሁን በቪዲዮ የምታዩት ከመቀሌ የተመታው ጁንታ በሱዳን እድልን ሞክር ብሎ ነው ወለጋ የገባው። የሚገባ ከሆነ ማለት ነው እንጂ የኦሮሞ ልጅማ አብታሙ አያሌ እንደሚለው አጠናና ቆንጮራ ፈልገው ጫካ ውስጥ ኦነግን ይፈልጋሉ። ግን በዚህኛው በኩል ኦነግን እያስመረቀ ነው የሚሉት። መቀሌን አልደፈረም ብሎ ሲያንባርቁ እንደነበረ አሁን ደግሞ ኦሮሚያ ውስጥ ጦርነት እንዲሄድ ይፈልጋሉ። አብቹ በዚህ የተካነ እናንተ ስላንባረቃችሁ ስለተበጠረቃችሁ በእልህ ጦርነት የሚከፍት አይደለም። ጦርነት የሚከፍተው ኢትዮጵያ ስትወጋ እንጂ ማንም ወታደር ሜዳ ላይ። ወያኔ እኮ 90,000 ወታደርና ሚሊየን ባንክና ሚሊየን መሳሪያ ይዛ እኮ ብላለች። ኦነግ በዳንዴ የምትሄድ ቆመ ጠብቀኝና ክላሽ ይዛ የምትፎክርተውና የኦሮሞ ህዝብ እኮ ኢትዮጵያን እንደሚወድ እውነተኛ እናንተ የኦሮሞ ጥላቻ ካሌላችሁ ህዋት ኢትዮጵያን ስትወጋ እኮ ቀሪ ሀብቱን ሳይበላ ተርቦ እንዴት ሆ ብሎ ስለ ኢትዮጵያ እንደቆመ እናንተ ጁንታው ጎን ስትቆሙ አሰላ እንኳን አክራሪ ኦሮሞ ነው ያለበት የተባለበት እኮ በአንድ ቀን 500 ሰንጋና 100 ሚሊዮን ብር በላይ የተዋጣው አሰላ ከተማ። ኢትዮጵያን ለማፍረስ እየፈለጋችሁ አብይ አህመድን ታርጌት ታርጋችሁ ህዋትን ቀጥቅጦ ሲቀብርላችሁ አሁን ወደ ኦሮሚያ ሄደው ደግሞ ውጊያ እንዲጀምር ትፈልጋላችሁ፣ ወይ በአማራና በኦሮሞ መካከል ጦርነት እንዲከፈት ትፈልጋላችሁ። በእናንተ የሚነፍስ በእናንተ ፕሮፓጋንዳ የሚሄድ ሰው አይደለም አብይ አህመድ። እኔ እንደተረዳሁት ማለት የተረጋጋ ወደ ነፈሰ ማይነፍስ ኢትዮጵያ ስትወጋ የመጨረሻ 12ኛ ሰዓት ደውል የደወለ ሰው ኢትዮጵያ ላይ የደወለ ሰው ልኩን ያገኛል። ኦነግ ከአንድ ሄሊኮፕተር በአንድ ሄሊኮፕተር ወታደር እግረኛ ሳይዘመት ማጥፋት የሚችል ነው። ጫካ ውስጥ ሄዶ ቢፎክር ጫካ ውስጥ ሄዶ ምስኪን ቢገድል ኢትዮጵያን መጨረሻ ድረስ ያጠፋታል ብሎ የሚፈራ ኦሮሞ ካለ እሱ የጁንታ ዘመድ ነው። ለእኔ የጃልመሮ ወታደር እንኳን የኦሮሚያ ልዩ ኃይንተ እንኳን መከላከያ ሊዘምትለት የአካባቢ ምንሻ ይበቀዋል። እውነት ከሆነ ኢትዮጵያ ሊወጉ ከሆነ አብይ አህመድ ኦሮሞን ኦሮሞ እየገደለ ነው። የትኛን ኦሮሞ ነው ነፃ ለማውጣት? እንግዲህ ኦነግን ጫካ እያሰለጠነ ወይስ ሽመልስና አብይ አህመድ ጠላት ሆነዋል? አሁን ደግሞ እናንተ ፕሮፓጋንዳ ነፍታችሁ አብይንና ሽመልስን ልታዋጉ ለማቅሽ ታጠኝ። አብይም
ሽመልስም ኦሮሚያ ክልልም የአባ መላ ልጆች ናቸው። ኢትዮጵያ ላይ አይደራደሩም፣ ለሌላው ደግሞ አይንበረከኩም። ኦሮሞን እየገዛ የሚኖር ዘረኛም አይኖርም፣ ኦሮሞም ሌላ ሰው እየገዛ ሊኖር አይችልም። ካሁን በኋላ ሊኖር የሚችለን እድል በመከባበር በመተማመን አብረን መኖር ካልቻልን በቀረርቶና በፉከራ ኢትዮጵያን አፈረሱ ለማለት ኢትዮጵያ እንዳትፈርስማ ሀብታቸውን ንብረታቸውን የኦሮሞ ሕዝብ ትናንትና ህወሓት ጁንታው ኢትዮጵያን መከላከያ ሰራዊት ሲወጋ ከዳር እስከ ዳር ወጥቶ ንብረቱን አውጥቶ የተቃወመው እሱ ኦሮሞ ነው። እሱ ኦሮሞ ነው። እነሱ ናቸው ኦነግ የሚባሉት። ታዲያ ኢትዮጵያ ትፍረስ ከፈለጉ እኮ ከጁንታው ጋር ነበረ መቆም የነበረባቸው እንጂ ንብረታቸውን፣ ሀብታቸውን፣ ማንነታቸውን አውጥቶ አይሰጡም። አብዛኛው ልንገራችሁ፣ አብዛኛው አሁን የሚፖሰተው የኦነግ ወታደር የዛሬ 4 ዓመት 3 ዓመት የተደረገ ስልጠና ነው ፖስት የሚያደርጉ ፕሮፓጋንዳ። ልንገራችሁ፣ ምሳሌ ልንገራችሁ። እና እዚህ ዱሮ የምን ጋዜጠኛ አሁን ምን ላይ እንደምሰራ አላቅም፣ አንድ ወዳጅ አለ አቦ ሳዬ ልክ አስገባቸዋለሁ የሚለውን ንግግር እኮ እሱ ነው በቪዲዮ እዚህ የሰራው በኦዲዮ ቆራርጦ፣ እኔ ስለማቀው ማለት ነው መረጃው። አቦ ሳዬ ልክ አስገባቸዋለሁ የሚለውን ከየመድረኩ የተነጋገረውን ቆራርጦ አቦ ሳዬ ኦሮሞ ልክ አስገባዋለሁ ብሎ ኦሮሞ እንዲነሳ የፖሰቶ እዚሁ የነበረ እኛ ጓደኛ ኦሮሞ ነው፣ የኦኤምኤን ዳይሬክተር ነበር። ይህንን እኛ እናቃለን፣ የኦሮሞ ልጆች በቅርበት የምናቅ። አሁን ኦኔግ አለ ተብሎ ሽንት የሚሸናው ምን ሊያደረግ ነው? ኦኔግ ቢኖር ኦሮሚያን ደምስሶ ነው አማራ ክልል ሄዶ ይመታናል ብላችሁ የምትፈሩት የአማራ ዘረኞች? ወይስ ኦሮሚያን ሊገነጥል ነው ኦሮሞ ብላችሁ ነው በኦኔግ የምትፈሩት? የሚገርመኝ እሱ ነው። ኢትዮጵያማ እንዳትገነጠል እኮ ህወሓት ጁንታ መከላከያ ሰራዊቱን ሲመጣ ያ ሁሉ ትጥቅ ታጥቆ እኮ የኦሮሞ ህዝብ ከዳር እስከ ዳር ተነቃጥቆ እንዴት ኢትዮጵያ ትወጋለች ስትሉ እናንተ እኮ ኦኔግ ለምን ትሞታላችሁ ብላችሁ ስታለቅሱላት የነበራችሁ የጁንታ ለተላላኪዎች ነበራችሁ። ዛሬ በዛ ወደ አብይ አህመድ ወደ መቀሌ ዞሮ ሽንት አይሸናም ብላችሁ ስትንበጠረቁ የነበራችሁ ሰዎች ዛሬ ደግሞ ያ ሲደመሰስ የተደመሰሰው ርዝራዥ በሱዳን ዞሮ በወለጋ በኩል ሄደን እንሞክራለን ብሎ ወደዛ የሸሸ ወያኔ ጁንታ ወታደር እሷ የሆነች ቦታ ላይ ተሰብስባ እያሴ እያሴ ስላለች ኦነግ የዚህና አልጦር ቢኖረውስ ሚሊየን ምን ሊያመጣ? ማምጣትማ ቢሆን እኮ ህወሓት ያመጣ ነበረ፣ ታንክና መርፌ ነበረው። ኦነግ ሸኔ ማድረግ የሚችለው እየዞረ እየዘረፈ ሰው መግደል ይችላል፣ የተወሰኑ ሰዎች ቀን ከሌሊት። መቼ መንግስት በየበሩ ላይ ዘበኛ አቆሙ? እነዚህ እራሱን ብሏል፣ ቁንጫ ነንኛ፣ እንደ ቁንጫ ነው የምንዘለው ከዚህ ወዚህ ብለዋል። ቁንጫ ሰውን ትነክሳለች እንጂ ሰው አትገልም አይደለም? ሰው ደም ትመጣለች። ኦነግ ሸኔ ሰውን ደም ከመምጠት በስተቀር ሰው መግደል አይችሉ፣ አገር መግደል አይችሉ፣ አገር ማጥፋት አይችሉ። ልንገራችሁ ግን እንደ ቁንጫ እሱ እንዳለው ሰው መንከስ ይችላሉ። ቁንጫ የሰው ደም ነው የምትመጣው፣ የሰው ደም ሊመጡ ይችላሉ እንጂ ኢትዮጵያን ሊያፈርሷት አይችሉም። አቅምም የላቸውም፣ ጉልበትም የላቸውም። እሱን የኦሮሞ ህዝብ ምድል አይሰጣቸው። እናንተን ለማታለል ነው የአማራ ዘረኛን ለማታለል። በኢትዮጵያ የሚቀልድ ኦሮሞ የለም። የአማራ ዘረኛ አብዛኛው የጁንታ ተላላኪ ነው። የጁንታ መንፈስ ውስጡ ያለ በዛ ማዕቀፍ የተገራ የውሃ ልክ ነን ብሎ ከሌላውን ብሔር የሌላውን ህዝብ አናንቆ አማራ እንዲጠላ ያደረጉና አማራ በየቦታ እንዲገደል ያደረጉ ጸረ አማራዎች እነሱ ናቸው። ምክንያቱም ጎንደር ላይ ቁጭ ብሎ የሚፎክር አማራ፣ ዋሽንግተን ላይ ቁጭ ብሎ የሚፎክር አማራ ባሌ ላይ ያለውን አማራ ሊያድን አይችልም፣ ፌስቡክ ላይና ሚዲያ ላይ ከማቅራራት በስተቀር ፌስቡክ ላይ እና ሚዲያ ላይ ከማቅራራት በስተቀር
አማራ አማራ ንድ ነው አብሮት ካለው ጣላቱ ኦሮሞ ብላችሁ ከምትሰይሙት ህዝብ ጋር ሲስማማ ብቻ ነው። ወይም ደግሞ እንደ ከብት አማራ የተባልከው አማርኛ ተናጋሪ ስነ ልቦና ያለ አማራ ነኝ ብለህ የምታምነው ወደ አባይ ማዶ ሰብስበ አጥር ስታጥርበት ብቻ ነው አማራ ልታድን የምትችለው ከመሆኑ። Yes. Is this 3901? Yes. I scheduled a preventive maintenance inspection today. Yeah. I think it was, starts with an S. I'm going to screw up the name. Okay. What's your name? I saw two police on my top. Sophania. Yeah, Sophania. Yeah, my daughter. She says it's okay. So you, which one are you expecting? Well, so your whole family lives in both units? No. I was going to inspect 3901. 3901 is this one, yeah. Yeah. Do you know the people in 03? I don't know. You don't know? Yeah, they didn't get back to me. Okay. But yeah, I'm just going to, so is right now okay? Okay. Yeah. All right. It's okay. Yeah. I'll put my cover. No problem. It's okay. Policy. Alright. Is anybody sleeping in any of the rooms? Yeah. And upstairs? Yeah. I class my daughter. Okay. When I go in there, I'll let you know before I go in there. Okay, no problem. So, just the way it works, I'll be going all right. Each room. I'm checking a bunch of things. Okay. I'm going to be taking a couple overview pictures of everything. I'm not here to judge anything. I'm just here to take make sure everything's working fine. All right. What's your name? Mespin. Mespin? Yeah. Mespin? Yeah. Okay. Nice to meet you. Nice to meet you. I'm going to start in the kitchen. Okay. Oh. No problem. It's okay. I don't know. የሚያዩ ሰዎች ናቸውና ኢንስፔክሽን ለማድረግ አለው አይደለም አለው አይዟቸው አለው ሞቀኝ ደግሞ እኔ ሳራም ሶ እንዲህ አይነት የአደርባይነት ስራ የአደርባይነት ስራ ኢትዮጵያን ለማዳን ሳይሆን የፖለቲካ ንግዳችሁን ለማካፈል የምትሮጡት ስራ ነው። እኛ ይላል ሀብታሙ አያለ እኛ ጉዳዩን ገምግመን አይተለክተን። ታዲያ ጉዳዩን ገምግማችሁ ያኔ ካወቃችሁ ትግራይን መድፈር አይቻልም ስትሉ አልነበረ እንዴ? ዛሬ ደግሞ ምንድን ነው የሚሉት? የሆነ የምን የ ጦርነት አጥኚ ቡድን ኢትዮጵያ ጦርነት ከምትገባባቸው አገሮች ውስጥ አንዷ ናት ብለዋል። አዎ ጦርነት ምን ገባው ከእንደናንተ አገር እንጂ ከሌሎች አገር ጋር አይደለም እናንተ ከመሰሉ ሰዎች ጋር ነው። እንዴ የሚያጠኑ ሰዎች እኮ መቀሌ ላይ ጦርነት አብይ ከጀመረ 10 አመት ይፈጃል ብላችሁ አብራችሁ ስትጮሁ ነው የነበረው። የእናንተ ጥናት ውሃ የማያነሳ መሆኑን የምታውቁት ጦርነት ቢከጀመረ ጠቅላይ ሚኒስትር አብይ አህመድ ትግራይ ላይ 10 አመት ይፈጃል ሲቪል ዋር ያስከትላል ምንም አይነት ሊያልቁ የሚችሉ ነገሮች አይኖሩም ስትሉ ነበር። 15 ቀን ሲጠናቀቅ ጆኖሳይድ ፈጠረ ጠቅላይ ሚኒስትር አብይ አህመድ ብላችሁ ማልቀስ የጀመራችሁም ደግሞ እናንተው ናችሁ። ዛሬ ከዛ ጋር ያለቀው ርዝራሽ ዞሮ በሱዳን ወደ ወለጋ ሲገባ ያንን ወስዳችሁ ወደ ቤንሻንጉልና አማራ ማሐከል አማራና ኦሮሞ ማሐከል ጦርነት እንዲጀመር የማትፈነቅሉት ድንጋይ የለም። ጦርነት የሚካሄደው ቤሮይ ስለተጋዳደሉ ሳይሆን ኢትዮጵያን ሊያጠፋ የመጣ ሰው ካለ ጁንታ የሚያስገባ የአገር መከላከያ ሰራዊት አለ፣ በደንብ የተሰራ የሪፐብሊካን ጋርድ። ይሄንን ልነግራችሁ ፈልጋለሁ። ቤር ለቤር የሚናከሰው ያበዱ ሁለት ውሾች ወያኔ አሰልጥኖ ያኖራቸው
ፓብሊክ ሚዲያ እና መሬላ አሉ ዘረኞች እነሱ ናቸው ምስኪኖቻችንን የሚያገዳድሉን እነሱ ደግሞ የሚጠፉት ግማሹ አየር ላይ ነው ያሉት ግማሹ መሬት ላይ ያሉት ደግሞ እየተቆነጠጡም እየተሰበኩም እየተማሩም ይቀየራሉ ህዝብ መቼም በመትረየስ አትገልም ኢትዮጵያን ለመውጋት ግን ወደ ኢትዮጵያ ጣቱን ያዞረ ሰው እንደ ጁንታው ድል ያጋጥመዋል በአቅም ከሆነ በጉልበት ከሆነ ጁንታው አይደፈርም 10 አመት ጦርነት ይፈጃል ይሄ ሲቪል ዋር ነው የሚያስከትለው ኢትዮጵያ ወደ ከፋች ሀገር ነው የምትሄደው ብሎ ዓለም ሲበጠረቅ በ15 ቀን አድርጎ ልክ ሲያሳዩ ተወዲና ብላችሁ አለቀሳችሁ ትግራይ ላይ ያለው ጥላቻ ነው አላችሁ ጦርነቱኛ የመሰለን ከህዋት ጋር ነበር ለካ የትግራይ ጥላቻ ነው ብላችሁ ማለቀስ ጀምራችሁ እንደገና አሁን ያንን ኳስ ጨዋታ በዛ ጌሙ ሲጠናቀቅ በኦሮሞና በጋምቤላና በአማራ መሐከል ጦርነት እንዲጀመር ኦነግ ሰለጠና አማራ ልጅ ኃይልን ያፈርሳል አማራ ልጅ ኃይልን ኢትዮጵያን ለመምታት ከመጣ ይመጣል ኦሮሚያ ልጅ ኃይልን ኢትዮጵያን ለመምታት ከመጣ ይመጣል ኦነግም ይመጣል ለነሱ ልክ የሚያስገባ አለ የሀገር መከላከያ ሰራዊት በኢትዮጵያዊነት የተሰራ አሁንም እንኮራበት ዱሮን ፈራ ነበር የሀገር መከላከያ ሰራዊት ሀገር ብትደፈር የሚሞትላት መከላከያ ሰራዊት የለንም ብለን እንሰጋ ነበር አሁን ደረታችን እንነፍጠን የጁንታ ርዝራዦች ከመጡ ያገኛሉ አባታቸው 15 ቀን የተጠናቀቀ ሌሎቹ 5 ቀን ነው የሚያስፈልገው አማራ ክልልም ከአቅም በላይ ታጥቅ ያለው ብላ ብጥረቅ በጥረ ብትል በአንድ ሳምንት ታገኛለች ኦሮሚያ ክልልም ታጥቅ ያለው ብላ ብጥረቅ በጥረቅ ብትል በአንድ ሳምንት ታገኛለች ልካቸውን የሚያስገባ ኃይል አለ በፌደራል የተቋቋመ የሀገር መከላከያ ሰራዊትና ፌደራል ፖሊስ ማንም ኢትዮጵያን ለመውጋት አቅም አለኝ ብላ ወደ ሌላ ክልል ዘላ ለመግባትም ካሰበች መሃላቸው ገምቶ እንችክ አርጎ ልክ የሚያስገባና ሰብስቦ ወደ እስር ቤት የሚያስገባ ህወሓት እድል ሌላውም ያጋጥመዋል ኢትዮጵያ ላይ እጁን ካዞረ መፎከር ግን ትችላላችሁ አባይ ወዳ ማዶ አባይ ወዲ ማዶ ናችሁ በፌስቡክና በእንትን መፎከር ትችላላችሁ ድንበር ግን መዝለላችሁ ድንበር የዘለላችሁ ቀን ሪፐብሊካን ጋርድ አለ ቂጣችሁ ላይ ትገረፋላችሁ ይሄን ልክልክ ነው የምነግራችሁ ሴታ ሴት ምን ይመስላል ድንግል ማርያም ልጅ ነኝ የማርያም ልጅ አርጎ እንደዚህ ሲሰርበኝ ብሎክ ላርጎ አሃ የት በሄለብን ያ ጁንታ ነበር ብሎክ ሌላ ሰው መስሎኝ ብሎክ ላረግ ነው ፕሮፋይሉን ሳይ ጁንታ ስለሆነ ጁንታዬ አንተማ የነደርክ እያረርክ እየተሳደብክ አዳምጠኝ እንጂ ጁንታዬ ፌስቡክ ላይ ቀራችሁ እንዴት አበራሃለሁ አንተንማ እኮ ቅቤ የጠጣጭ ጋራ እስኪ እንት ቮልካም ምንድነው በረኪናም ካለ እየጠጣ አዳምጠኝ እኔ ሌላ ሰው መስሎኝ የማርያም ልጅ ምናምን የሚል እንዴት መወዳት አነግዬ የወልቃይቷ ልጅ አይ አነግዬ ወልቃይት እንኳን ነፃ ወጣች ጁንታዎች እኮ በየቦታው በትነው ደግሞ አሁን ጨዋታውንና በአማራና በኔና ባንቺ ማከል ሊያረጉ ይፈልጋሉ እኮ አነግዬ በኔና ባንቺ ማከል ጦርነት አይደረግም እንዴ አይደረግም ጁንታ አይሳካለትም የጁንታው ሾቹም ይጫዋሉ እንጂ የኦሮሞ ህዝብም የአማራ ህዝብም የበሰለ ነው አብሮ ትናንትና ጁንታ ኢትዮጵያን ሲወጋ አብሮ ነው ትናንትና ዋጋ የከፈሉት የጁንታ ርዝራዦች ግን ጦርነቱን ከመቀሌ ወደ ወለጋና ወደ አሶሳ መቀየር ይፈልጋሉ በአማራ ማከል አሶሳና ኦሮሞን ኦሮሞንና አማራን ለማጫረስ የማይፈነቅሉ ድንጋይ የለም ትናንት ህዋትን አይደፍርም ትናንት ህዋትን አይነካም ወደ መቀሌ ዞሮ አይሸናም ሲሉ የነበሩ አካላቶች ሲላቸው ደግሞ ጆኖሳይድ ፈጸመ አሉ በአንድ ሳምንት ዓለም ጥናት አጠና የዓለም ጥናትማ ፉርሽ እንደሆነ እኮ አብቹ አሳይቷል ቲፒኤልኤፍ ላይ የተጀመረ ጦርነት 10 አመት ይፈጃል ሲቪል ዋር ያስፈልጋል ዳማስቆ ትሆናለች ሶሪያ ትሆናለች የመን ትሆናለች የማልቅ ጦርነት የጀመረው ሲባል በ15 ቀን አባ ካና ሲላቸው ሲቪሊያን ጨረሰ ሲቪሊያን ጨረሰ ጆኖሳይድ ነው የፈጠረው ዋል አሁንም ሌሎቻችሁ የዚህን አይነት ካልኩሌት ሰርታችሁ የተሳሳተ መደመርና መቀነስ ሰርታችሁ ከመጣችሁ የጁንታው እድል እናንተንም ያጋጥማል አባታችሁ ሞቶ ግልገል ለግልገለው 5 ቀን ነው አብቹም የሚፈጅበት ለምን በኢትዮጵያዊነት የተገነባ ስነ ልቦና ያለው ሰራዊት ፈጥሯል አሁን በቃ ፓስት ነው አልፎ አልመከራውን ጊዜ
እኔ በጣም ስፈራ የነበረው በዘር የተበታተነ ወታደር ሀገር ብትነካ ማን ነው የሚዋጋላት የሚል ፍርሃት ነበረኝ ድሮ። አሁን ግን እነ አበባው ታደሰ ስለ ኢትዮጵያ ሲናገሩ ይንቅላቀ እንዲላሉ እነ ባጫ ደበሌ አይታችኋላል እነ አለምሼ ደግፌ ያ ባለ ከዘራው አይታላል የአማራ ዘረኛ ቢነሳ ይገርፋል ያ ባለ ከዘራ አዙሮ ይገርማል። ምክንያቱም አሁን እየተሰሩ ያሉት የዘረኝነት መንፈስ ከጭንቅላታቸው አውጥቶ ለባንዲራ የሚያለክስ ወታደር ፈጥሯል አብቹ። በዚህ ራሱን አደራይቶ የማይነካውን ግንብ ከነካ ተጋይጠ ትወርቃለ እንጂ ዱሮ ነበረ ፍራት። በዘር በመንደር የተደራጀ ወታደር ሀገር ስትደፈር ይሞትላታል ብዬ አላምንም ነበር። አሁን ግን በዚህ በሶስት ዓመት ጊዜ ውስጥ የቤት ስራ ሰርቶ ውጤታማ የሆነው አብቹ እነ ባጫ ደበሌ እነ ኃይለ ምሽት ደግፌ እነ አበባው ታደሰ ኦኬ ቆያንዴ ቀይርና You take picture? I take picture of that. Oh, okay. This one? Okay, well, that guy here, I'm going to have to make a bit of me, sir. So, you know. ምናልክ ጁንታይ ገማፈ አፌን አሽተ ነበር እንዴ? አሽተ ነበር አፌን? አፌን አሽተ ነበር እንዴ? ወይኔ ሞባይሌ ተሰብሮ ነበር። አቋ ስቱዲዮ እና እሰማለሁ ጅራ ጅርቱ በክራይ ቤት የምትኖር ጦጣ እና አዳማ ያለው ቪላ ቤቴን ጭኜ እንድመጣ ፈለክ? አሜሪካ ቤት እንድገዛ ፈለክ እንዴ? ቤት እንድገዛ ሰለሞን ይልማ አንተ ምን ውስጥ ነው የምትኖረው? በረንዳ ነው የምትኖረው? የኔ አሁን አንተ ቤት ገዝተህ ነው የምትኖረው? እኔስ ክራይ ቤት ውስጥ ምን የመሰለ እድሜ ለአሜሪካን በነፃ ነው እንደውም የምኖረው እኮ። እድሜ ለኤችኤቪዬ እኔ አልከፍልም እኮ። አታውቁም እንደ ኢትዮጵያ ነው። እኔ እኮ አልከፍልም፣ በነፃ እኮ ነው የምኖረው። የምደብቃችሁ መሰላችሁ? እድሜ ለኤድስ ሳፖርት ተደርጌ ባለ አራት መኝታ እንዴ! ምን አናደደ እንዴ? እከክከክህን እንዴ! ምቀኛ! የእኔ መኖር እንድሞት ልፈለክ እንዴ? እኔ ሞቶችን አሸንፌ ሞትን አስተምሬ ሰዎችን ያኖርኩ ጽኑ እምነት ያለኝ ስነ ልቦናይ በራሴ ማንነት የተገነባ ለማንም ለምንም የማልደረደር ልጅ እንደሆንኩ እኮ በደንብ ስለማታቆኝ ነው። ምን እልባ ይብሏኝ እዚህ ቁጭ ብለ አንተ ያብቹን ሀሰት ፕሮፓጋንዳ የመስማት አማራ መደ ምድር ድባቅ ሆነ። በስማም የጁንታ ተላላኪዎች የጁንታ ተላላጊዎች ልንገራችሁ፣ አብቹ ጁንታን በመቅበር የተናደደ ኢትዮጵያዊ ካልሆነ በስተቀር አብቹን አይቃወምም። ምክንያቱም 27 ዓመት ያለበን 27 ዓመት የገደለን 27 ዓመት ወልቃይትን ዘር ያጠፋ ጁንታን የቀበረለት አብቹ የሚጠላ የጁንታ ቡችላ ብቻ የጁንታ ቡችሎች አራቸዋል፣ ደብናቸዋል። ምንም አታመጡ፣ ጌም ኦቨር ሆነዋል። ርዝራዦቹና አይጦቹና ድመቶች በዛ ጭንቅላት የተፈለሰፋችሁ ያደጋችሁ ያንን አይነት ስሜት ውስጣችሁ ካለ እናንተን በመርፌ የወጋን ትሪትመንት እንሰጣችሁና እናድናችኋለን። ምክንያቱም ፔሽንት ሆናችሁ ነው፣ ተበክላችሁ ነው፣ ቫይረስ ተጋብቶባችሁ ነው። እናንተን እናድናችኋለን። ዋነኛው ቫይረሱን አሰራጭ ግን ዲማታ ግባት በእነ አበባው ታደሰ። አሁን ሞቶም ሞታችሁም
ሞቱም ውሸት አያቆሙም ስላለ ውሻ ጨዋታ አያቆምም። አያቆሙም፣ ሞቱም አያቆሙም፣ እነሱ ሞቱም አያቆሙም። ስለዚህ አሁን እነ ሀብታሙ አየለና እነ ኤርሚያስ ሆዶ የጁንታው መሞት እንጂ እነሱን ያበሸቃቸው ወይ አማራ ዘረኛ ነን ይበሉ። ልክ ጥግ ይዘው ልክ እንደ ኦኔጎች እኮ እኛ አማራ ዘረኞች ነን፣ የአማራ ነፃ አውጪ ሚዲያ ነን ቢሉ ትክክል ነው። ዘረኝነትን ይቃወሙና ግን እነሱ የራሳቸውን ዘረኛ ይንገስልን ይላሉ። የሚገርመኝ እኮ እሱ ነው። ዘረኝነት ዘረኛ ከሆንክ በቃ የአማራ ዘረኞች ነን እኛ፣ የአማራን ውሃ ልክ ነው መገንባት የምንፈልገው፣ አማራን ማሳደስ ነው የምንፈልገው፣ እኛ አማራዎች ነን ብለ እንደ ዘረኞቹ ማበድ ይቻላል። ኢትዮጵያዊ ነኝ እያለ በኢትዮጵያ መኖር እያለቀሰ እያላዘነ ግን ዘረኝነትን እያዳበረ ዘረኝነትን የሚጠላ የጁንታ ተላላኪ ብቻ ነው። የጁንታ ተላላኪ ሶ አሁን ባለ እውነታ፣ አሁን ባለ ነባራዊ ሁኔታ ኦኔግም የኦኔግ ቡችሎችም የኦኔግ አስተሳሰብ ያለው አማራ ዘረኛ እዛው በረሃ ሂዱና ተሸናነፉ እንጂ በኦሮሞና በአማራ መካከል ጦርነት ማድረግ አትችሉም። የሚዋጋ ህዝብ አይደለም። ምክንያቱም እያንዳንዱ ቤት አማራ አለ፣ እያንዳንዱ ቤት ኦሮሞ አለ። እናንተ ዘረኞቹ መዋጋት ከፈለጋችሁ ግቡ በረሃ። ኢትዮጵያን ለመውጋት ታጥቅ ያለው የክልል መሳሪያ ብለህ ከመጣ ግን አሉና አበባ ታደሰ የወያኔን ግባተ መቃብር ትገባታለህ። አንተም ተቆፍሮልህ ማለት በኢትዮጵያ የሚደራደር ሰራዊት አይደለም አሁን ያለው። ዓለም የታጠቀውን ቴክኖሎጂ ታጥቆ እንደ ጦጣ ጫካ ውስጥ ዞርለ ሰው ከመግደል ምስኪን ከመግደል በስተቀር መከላከያውን ለመዋጋት አያስቡም፣ አይችሉም። ምስኪን ልትገል ትችላለህ፣ እየዞርክ ሰላም ልታሳጣ የሰው ዳ ምንም በልቶ ያላደረ ሄደ ልትገል ትችላለህ። እሱ አጽያቲ ሰማይ ቤት ታገኛታለህ። ሰው በገደልክ ኢንዲቪዥዋል ነርስ አገር ግን ለማፍረስ አቅም የለም። ምክንያቱም አንተ ቆመ ጠብቀኝ ይዘ እንደ ፌንጣ እዛና እዚህ እየዘለልክ ምስኪን ከመግደል መከላከያን እንደ ጁንታ እንኳን ምሽግ ቆፍረ ልትዋጋተውና ልታልም አትችልም። አንድ ሄሊኮፕተር ለእናንተ በቂ ነች፣ እየዞረች ግንባር ግንባርህን የምትለቅም። እዚህ የሆነ ምስኪን ሄደ ትገላለ፣ ከዚህ ዘለ ደግሞ የሆነ ቦታ ትቀይርና ምስኪን ትገላለ። የምስኪን ደም ግን ይጠይቃቸዋል። ሀገር ላይ ስልጣን ለመያዝ መከላከያን ለማፍረስ ከሆነ እስኪ ምሽግ ቆፍሩና ግንባር ግጠሙ። ጀግና ከሆናችሁ እንደ ቁንጫ ነው የምንዘለው። ቁንጫ የሰው ደም ነው የምትመጣው። ቁንጫ የሰው ደም ትመጣለች። ደም መጣጮች ናችሁ የምስኪኖቹን። መከላከያውን ግን የመውጋት አቅምም ፍላጎቱም የላችሁ። ታቁታላችሁ፣ አትችሉም። በአንድ ሄሊኮፕተር ትቀጠቀጣላችሁ። ሶ ኦቦ ኦቦ ነው ቶቦ ነው። ዛሬ ተውና መቀሌ ህዋት ያኔ በብሔር የተከፋፈለ ወታደር ከውስጥ ኦኔግን የሚያግዝ የኦሮሞ ልጆች ባሉበት ጊዜ እንኳን ኦኔግ ተዋቶ አንድ ወረዳ አላዘም። እየሰረቀ እየገደለ ሊዘርፍ ይችላል ለህይወቱ። አሁን በአንድ እዝ ስር በአንድ ስነ ልቦና በአንድ የአገር ፍቅር የሚታገል ወታደር ወቅተ ነው። ያ ሁሉ ጦር የነበራችሁ አስመራ እየረዳችሁ አስመራ መዓት ነገር እያስታጠቃችሁ አንድ ወረዳ ተቆጣጥሮ ነፃ ያላወጣ ህልመኛው ኦነግ አሁን በኦሮሞ ባለስልጣን ጠቅላይ ሚኒስትር የሆነ ቀን ነው እናንተ ኦኔያችሁ የመጣው እና ልባችሁም ልበሙሉ የሆነው ዛሬ ነው። በቃ ታጋይነት የታያችሁ በወያኔ በመለስ ዜናዊ ጊዜ ልብ የላችሁም። አይ እነሱ ገዳዮች ናቸው አብቹ አይጨክንም ብላችሁ ነው። አራችሁን ነው የሚያበላው ኢትዮጵያን ከነካችሁ። ምክንያቱም ቃል ኪዳን አለው ኢትዮጵያን ከማፍረስ መጀመሪያ እኛን እንፈርሳለን ብሏል። ኦሮሞን ከአማራ ትግሬውን ከወላይታ ኢትዮጵያ ላይ ቆርጠ የመጣ ቀን ግንባርህን እንደሚል እርግጠኛ ነኝ። ይሄን ደግሞ እኔም ከጎናቸው ከጎኑ ነኝ። ሜቢ ለአብቹ አሁን ትልቁ ከባድ ፈተና
የአማራ ብልጽግና ውስጥ እና የኦሮሞ ብልጽግና ውስጥ ማአጁንታዎች አሉ። ማአጁንታ ሆም ብሎ ሁለቱ ብሔር እንዲጋጭ የሚፈልጉ ጁንታዎች አገር ናቸው። በዛ ተላላኪ መንፈስ ያደጉ ከነሱ ጋር የሰረቁ የዘረፉ ይሄ ለውጥ ተጠናቆ ከወጣ ወደኛም ዞሮ እኛም መፈተሹ አይቀርም አብቹ ብሎ በስጋት የሚንቀሳቀሱ የብልጽግና ፓርቲ አባላቶች አሉ። እኔም አቃቸው ማአት ዮኒ ምድረ ጴንጤ ሃይማኖት የሚሰድብ ጁንታ ነው። ጴንጤ እንደ ኦርቶዶክስ እንደ ሙስሊም ኢትዮጵያዊ ናቸው። አገሬ መግዛት መብት አላቸው። ያው ዘግ አሱ ያው እሽጉ አሱ አዲስ ነው እና ሰማችሁኝ? እየሰማችሁኝ? ስለዚህ የሁለቱ ብሔር ውስጥ ያሉ ጁንታዎች አገር ናቸው። ውሸታቸው ለአማራና ለኦሮሞ ተቆርቋሪ መስላሉ ለብሔራቸው፣ ግን የጁንታው ስራ ነው የሚሰው የጁንታው መንፈስ ነው የሚያመ ምክንያቱም ይሄ ኦሮሞንና አማራን ለማጋጨት የሚለፋ ጁንታው ነው። ለኦሮሞና ለአማራ ብሔራቸው የቆሙ ይመስሉና ሁለቱን ህዝብ ለማጋጨት ቀን ከሌሊት ይሰራሉ። አይሳካላችሁ፣ አይሳካም፣ እሱ በእርግጠኝነት አይሳካላችሁ። ምክንያቱም ይሄ ከተጣላ ኢትዮጵያም አትተርፍም፣ አማራም ኦሮሞም አትተርፍም፣ አገርም አትተርፍም። ላትተርፍ አትጣላም። ስለዚህ እየተቻቻልክ ዘረኞችን ከውስጥ እየታገልክ ልክ እንደኔ እውነተኛ ዘረኛ ያልሆነ ሰው ልንገራችሁ፣ መጀመሪያ የራሱ ብሔር ውስጥ ያለውን ዘረኛ ነው የምታገለው። ልክ እንደኔ እኔ የኦሮሞ ዘረኛ ነው አይደለም የምታገለው። አማራ ዘረኛ አይደለሁም ካለ የአማራን ዘረኛ ነው መታገል ያለበት። የአማራ ዘረኛን ከታገልክ ዘረኝነት ታጠፋለህ። አማራ ዘረኛ ከሆንክ እንደኔ ኦሮሞ ዘረኛ የሆነውን ኦሮሞ የራስን ቤተሰብ አትወክለኝም ማለት ከቻልክ ወጥተህ የራስን ቆሻሻ ከውስጥ ማስዳት ከቻልክ ወጥተህ ሀገር ሰላም ትሆናለች። የራስን ቆሻሻ ብብት ስር ተሸክመ እከሌ ቆሽሻል ብትል ምን አገባ ይላል። የራስን ቆሻሻ አዝዳ ነው የሚል አሁን እነ ብልጥ የና ኤርሚያስ ለገሰና የና ሀብታሙ አይነት ሆዳደሮች የአማራን ቆሻሻ በብብታቸው ስር ይዙና የኦሮሞን ቆሻሻ መሳደብ ይፈልጋሉ። መጀመሪያ አማራ ነኝ ብለህ የምታምን ከሆነ የራስን እግርና ፊትን እጠብና ከዛ ስለ ኦሮሞ መናገር ትችላለህ። የራስ ልክ ነው እንደነ መስከረም አበራ የኦሮሚያ ብልጽግና ፓርቲዎች ካልጠፉ ትላለች፣ የአማራ ብልጽግና ፓርቲ ግን መጠናከር ትላለች። የራሷን ቆሻሻ ለማሳደግ ትፈልጋለች፣ የሰውን ቆሻሻ ግን እንዲጠፋ ትፈልጋለች። እንዲህ አይነት አደርባዮች ለሀገር አይጠቅሙ። ቆሻሻ ከሆነ ቆሻሻ ነው በቃ። ዘረኝነት ከጠላት እንደ አር ነው ከሁሉም ቦታ። የራስ የአራውን አር እየበላ የሰውን አር ይሸታል ማለት አይሆንም። አራር ነውና ከራስ ቤት ነው ማጽዳት ያለብን። ከዛ ወደሚቀጥለው ቤት ስትመጣ ይሸተኛል ስትል ትሰማለ። የራስ ቆሻሻ ውስጥ እየተኛ የሰው ቤት ቆሻሻ ግን ልትጠየፍ ሞራል ሊኖር አይችልም። ስለዚህ ጁንታ ጁንታ አይ ጁንታ ያለችው ልጅ አለ። የእናንተ ነገር ተወርቶ አያልቅም። አይ ጁንታ ያለችው አንድ ዩቱብ ላይ በጣም አስቃኛለች። አይ ጁንታ መቼ ያልቆ ያልቃል የእናንተ ነገር አይ ጁንታ ያለች እሷ ልጅ በጣም ተመችታኛለችና፣ አንተም አትረባ የማይረባ ፋሲካ አለማየሁ። የማይረባ ሰው የሚያዳምጥ ሰው እኮ ራሱ ከማይረባ ሰው በታች የሆነ ሰው እኮ ነው። በጣም ተልካሻ ሰው። እኔ አሁን የማይረባ ሰው አላዳምጠው። ምን ላረግ ፔጁ ላይ ቆሻሻ ነው ብዬ የማምነውን ሰው አላዳምጠው። አይመጥነኝም ካልኩ አላዳምጠው። አዳምጬ ላስተምረው ከፈለግኩ ግን ወጥቼ አስተምረዋለሁ። ልክ እንደ 360 ርዕሳቸውን ነው የማነበው። እኔ ርዕሱን ካነበብኩ ውስጡ ያወሩት ይገባኛል። በቃ ቶፒኩ ላይ የጻፉት ጽሑፍ አለ አይደል? እሷን ሳነብ ይገባኛል ምን ሊያወሩ እንደፈለጉ። ስለዚህ እናንተም ቶፒኩን ስታዳምጡ የማይመጥናችሁ ከሆነ እንዳትመጡ። ቆሻሻ ግን የሚሳደብ ራሱ ቆሻሻ ነው መጥቶ። የማይረባ ሰው የማይረባ ቤት ይውላል። የማይረባ ጓደኛ ከማይረባ ሰው ጋር ነው የሚውለው። እኔ ጋር ማረባ ከሆንክ ለምን አባት እመጣለሁ? ሀይ አቪቫ። ሶ የመጨረሻ ቶፒኬ ጠቅላይ ሚኒስቴሩ እድለኛ ናቸው። የአማራ ዘረኛው
ኦሮሙማ ሊያመጣ ነው ብሎ ሲበሉት ያድራሉ። ያ ኦሮሞ ዘረኛው የነፍጠኛ ስርዓትን ሊመልስብን ነው ይላሉ። የጁንታ ዋናው ደግሞ አህዳዊ ሊያመጣ ነው ይላሉ። ሰውየው ግን ንጹህ ኢትዮጵያዊ አገሩን የሚወድ ሚክስድ ማንነት ያለው ውደት ማንነት ያለው ከዛም ተቆንጥሮ የተሰራ ኢትዮጵያዊ ጀግና ጁንታን የቀበረ የኢትዮጵያ ምስኪኖች ባለውለታ የ27 ዓመት ሸክም ከራችን ላይ ግባተ መቃብር በማስገባቱ 10 ዓመት የስልጣን ዘመን ሰጥቻለሁ። መልካም ጊዜ።